ቱትሲ የወጣቷ ልባን ጠልጣይ ትውስታውስ ኢማኪኑሌ ኢሊባጊዛና ስቲቭ ሄርዌር ተርጓሚ መዘምር ግርማ ተራኪ ኢዮብ ዮናስ ቱትሲ ክፍል 6 መመለስ አይታሰብም። እናቴ አባቴ ዳማሲን ቪያኒ ኦገስቲንና እኔ ቀኑን ሙሉ በግቢያችን ውስጥ በፍርሃት ተቆራምደን ሬዲዮ ስናዳምጥዋል። ከሀገራችን ውጪ የሚተላለፉት ዘገባዎች ተራ ሁቱ ዜጎች የመንግስቱን ሰራዊትና የኢንተርሃምዌ ታጣቂዎችን ያልታጠቁ ንጹሃን ቱትሲዎችን በመግደሉ ተግባር ላይ ይገኙ ዘገቡ። የሀገር ውስጥ ጣቢያዎች በበኩላቸው ሁቶች ገጀራ ያያዙ ቱትሲ ጎረቤቶቻቸውን እንዲያጠቁ ያበረታቱ ገቡ። እንደ ትንሽ ልጅ አደረገኝ። ወላጆቼ ምን እንደማደርግ እንዲመሩኝ ተመኘው። ከ1959 ጀምሮ ከፖለቲካ አለመረጋጋቶችና ከቱትሲ ጭፍጨፋዎች ስለተረፉ መቼም ምን ማድረግ እንዳለባቸው ማወቃቸው አይቀርም ስል አሰብኩ። ብሔራዊ ሬዲዮ ጣቢያ ህዝቡ በየቤቱ እንዲቆይ አስጠነቀቀ። እኛም የወላጆቻቸውን ምክር እንደሚሰሙ ማለፊያ ልጆች ተቀበልነው። ከአጥራችን ውጭ ምን እየተከሰተ እንደነበር ለማወቅ በራችንን ለመክፈት እንኳን በጣም ፈራን። ከቅጥር ግቢያችን ውጪ መንቀሳቀስ አደጋ ይኖረዋል ወይንም ሞት ያስከትላል ብለን እንደ እስረኛ እንቅስቃሴያችንን በቤት ውስጥ ገደብን። ስልክ አልነበረንም። ቢኖርም ኖሮ እንኳ አብዛኞቹ የአገሪቱ የስልክ መስመሮች ዝግ ናቸው። ሬዲዮናችን ከሚያደርሰን ወሬ በቀር ከማንም ጋር ግንኙነት የምናደርግበት መንገድ አልነበረም። ራሴን ልስት መሆኑ እስኪሰማኝ ድረስ ስለ አሰቃቂዎች ግድያዎች ስንሰማ ለሰዓታት ተቀመጥን። ጥላ በረድ ሲል መጻፍቴን ሳብ አድርጌ ለፈተናዎቼ መዘጋጀት ጀመርኩ። እንዴት ይሆንልሻል ኢማኩዊሌ? ሲል ዳማሲን ጠየቀኝ። ለማጥናት የሚሆንሽን ጽናትስ ከየት አመጣሽው? ተመለሰሽ ትምህርት ቤት እንደምትገቢስ ለምን ታስቢያለሽ? ወንድሜ ከሰዓታት በፊት ተስፋ ስቆርጥ ሲያጽናናኝ እንዳልነበረ አሁን ራሱም ተስፋ ቆረጠ። ለመበርታት ተራው የኔ ስለሆነ መጨነቅህን ተው አልኩት። ይህን እናልፈዋለን። ሁኔታዎች ከተባባሱ በድንበሩ በኩል እንሾልካለን። እማማና አባባ ካሁን በፊት ይህን አይነቱን ችግር አልፈውታል። እምነት ይኑርህ። ስለ እውነት ለመናገር ግን እኔ ራሴ ያለኝ እምነት ተሟጧል። የማጠናው ከቤተሰቤ ጭንቀት ላይ ሐሳቤን ለማንሳት አስቤ እንጂ ለፈተና ለመዘጋጀት አልነበረም። በዕለቱ የሰማነው ብቸኛው አበረታች ዜና መነሻቸውን በዩጋንዳ ያደረጉ የቱትሲ አማጽያኑን መሪ የሩዋጉን የፖል ካጋሜን መልእክት ነው።
በቱትሲዎች ላይ የሚፈጸሙት ግድያዎች ካላቆሙ በስተቀር እየተፋለሙ ሩዋንዳን ለመውረርና ቱትሲዎችን ለመታደግ እስከ መጨረሻው እንደሚጸኑ ቃል ገቡ። ካጋሜ ያንን ሲሉ መስማቱ ያበረታታል። ሆኖም ግን ብቸኛው መልካም ዜና የለየለት ጦርነት እንከፍታለን የሚል ማስፈራሪያ ብቻ በመሆኑ አዘንኩ። በዚያ ምሽት ማናችንም ከጥቂት ደቂቃዎች በላይ አልተኛንም። በሚቀጥለው ቀን በኪጋሊ ከሚኖሩት ከለዘብተኛ ሁቱዋ የሩዋንዳ ጠቅላይ ሚኒስትር ከአጋቴ ጋር የተደረገ የቢቢሲን የስልክ ቃለ መጠይቅ ሰማን። ምንም እንኳን የተባበሩት መንግስታት ድርጅት ሰላም አስከባሪዎች እየጠበቋቸው ቢሆንም በቤታቸው ዙሪያ ሁሉ የጥይት ሩምታ ይሰማል። በዚህ ንግግራቸው ወቅት እርሳቸው ባለቤታቸውና አምስት ልጆቻቸው ወለል ላይ መተኛታቸውንና የማምለጫ መንገድም እንደሌላቸው ገለጹ። ወዲያውኑም ቃለ መጠይቁ ሳይያልቅ የስልክ መስመሩ ተቋረጠ። በኋላ እንደሰማነው ወታደሮች ወደ ቤታቸው ድንገት ገብተው እርሳቸውንና ባለቤታቸውን ገድለዋቸዋል። ትረፉ ሲላቸው ልጆቻቸው አልተገደሉም። የጠቅላይ ሚኒስትሯ ቃላት ስሜታችንን በእጅጉ ነኩት። በዚህ ወቅት ሁኔታዎች ይሻሻላሉ ብሎ ማሰብ ሞኝነት ነው። ገዳዮቹ ሁቶች ጠቅላይ ሚኒስትር ከገደሉ እኛንስ ከመግደል ምን ያቆማቸዋል? በእነዚያ 24 ሰዓታት የነበረው ረፍት አልባ ውጥረት ቤተሰቤን ጎዳው። እናቴ በደመ ነፍስ ከክፍል ክፍል እየተዘዋወረች የነበረንን ማንኛውንም ሻንጣ እጇ በገቡላት ዕቃዎች ትሞላለች። በስንት ልፋት ያሟላዋቸውን ዕቃዎች ሰዎች እንዲዘርፏቸው ትቼ አልሄድም አለችን። አርቄ ደብቃቸዋለሁ። አንድ ቀን ተመልሰን እናገኛቸዋለን። ወዴት ለመሄድ እንዳቀደች አላወቅኩም። ብቸኛው ሊያስኬደን የሚችለው የማምለጫው መንገዳችን የኪቩ ሐይቅን አቋርጦ በኢንተርሃምዌ ታጣቂዎች እንደተዘጋ ሰምተናል። ወደ ሐይቁ የሚጠጋን ማናቸውንም ቱትሲም ሆነ ለዘብተኛ ሁቱ በመግደል ላይ ናቸው። አባቴ በግራ ግባት ነባራዊውን ሁኔታ ሊያምን አልቻለም። ግድያው ከቀጠለ ሩአግ ሊያቆመው ጣልቃ ይገባል። በጥቂት ቀናት ውስጥ እዚህ ይመጡና ያድኑናል ሲል ግምቱን ይነግረን ጀመር። ለማመን ተቸግሬ አባባ ምን እያሰብክ ነው ስል ጠየቅኩት። የሩዋግ ወታደሮች ገና በስተሰሜን በዩጋንዳ ድንበር አቅራቢያ ናቸው። ተሽከርካሪ ስለሌላቸው በእግራቸው እየተጓዙ ጦሩንና ኢንተርሃሙዌን መዋጋት ግድ ይላቸዋል። እዚህ ለመድረስ ሳምንታት ይፈጅባቸዋል። ከነጭራሹ እዚህ መድረስ መቻላቸውንስ ማን ያውቃል? ከአባቴ ጋር የተከራከርኩባቸውን ውሱን ጊዜያት መጥቀስ እችላለሁ። ያለ ወትሮዬ መሟገቴ ሁሉም ነገር በመቀያየር ላይ በመሆኑ ነው። ወላጆቼ በትክክል እያሰቡ አይደለም። ኦገስቲንና ቪያኔም ልጆች ስለሆኑና ስለተደናገጡ ሊታመንባቸው አይችልም። በሕይወቴ ሙሉ የዳማሲንን መርህ እከተላለሁ። አሁን ግን ወደ ክፍሉ አፈግፍጎ ግድግዳ ላይ አፍጥጧል። ፈልጌው ወደ ክፍሉ እንደገባው እስኪ እንደው የምታስቢውን ሳትደብቂ ንገሪኝ። ይችን ቀን የምናልፋት ይመስልሻል? ሲል ጠየቀኝ። ይኸውልሽ በመጪው ዓመት የማደርገውን ነገር ተኝቼ ለማለም እየሞከርኩ ነው፣ ግን አልሆነልኝም። በሕይወት የምኖር አይመስልኝም። የወደፊት ሕይወት የለኝም። ዳማሲን፣ ከዚህ ነገር ውስጥ እንደምንም መውጣት አለብህ ስል ጮኩበት። ትግሉን ገና ሳትጀምር ተስፋ መቁረጥ የለብህም። አንተ በመጪው ዓመት ምን እንደምትሠራ ማየት ካልቻልክ እኔ እችላለሁ። ከዩኒቨርሲቲ ስመረቅ
ቡታሪ እኔ ጋር ትመጣለህ። ዲፕሎማይን ስቀበል በፊት ወንበር ተቀምጠህ እያጨበጨብክ በደስታ ትጮዋለህ። ስለዚህ አሁን ተነስና እንማማን አግዛቸው። ምን አለ ያንቺን እምነትና ጽናት ቢኖረኝ ብሎ ተነፈሰና መልሶ ግድግዳውን አተኩሮ ያይገባ። እኔ ብርታቱ ባይኖረኝም አንድ ሰው መልሶ ቤተሰቤን ማረጋጋት አለበት። ቤተሰቡ በለየለት ተስፋ መቁረጥ ውስጥ እንዳይገባ ለመበርታት ቢያንስ ጥንካሬ ለመስራት ሞከርኩ። ለጠቅላይ ሚኒስትሯ ጥበቃ ያደርጉ የነበሩ 10 ቤልጅየማውያን የተባበሩት መንግስታት ድርጅት ሰላም አስከባሪዎች በመንግስት ወታደሮች እንደተገደሉና በሩዋንዳ የሚኖሩ የቤልጅየም ዜጎች ሁሉ ሕይወታቸው አደጋ ላይ እንደወደቀ ምሽት ላይ ሰማን። ቤልጅየማውያኑና የሌሎች አገር ዜጎች አገሪቱን ለቀው ከወጡ ይህን የለየለትን ጭፍጨፋ ለማስቆም አቅሙ ያለው ሌላ ማንም ሊኖር እንደማይችል እናውቃለን። በዚህ ምሽትም ስላልተኛን ለተከታታይ 2 ቀናት ሁላችንም እንቅልፍ አጣን ማለት ነው። ንጋት ላይ ጩኸት ይሰማ ጀመር። 2 ደርዘን የሚሆኑ የኢንተርሃምዌ ታጣቂዎች በየቤቱ ላይ የእጅ ቦምብ በመወርወር መንደራችንን አጠቁ። በየቤቱ ውስጥ ያሉት የቤተሰብ አባላት ለማምለጥ ሲሞክሩ በገጀራ ይጨፈጭፋሉ። ጩኸቱን እንደሰማን በራችንን ከፍተን ወደ መንገድ ወጣን። ተረተር ላይ ከነበረው ቤታችን የተወሰነ ርቀት ማየት ስለምንችል የረብሻውን ምንጭ አፈላለግነው። ከኛ ቤት አቅራቢያ በነበረው ወንዝ የታችኛው ክፍል ዳርቻ አንድ የኢንተርሃምዌዎች ቡድን ከጎረቤቶቻችን አንዱን ከቦታየን። ገጀራዎቻቸውን ከራሳቸው በላይ ከፍ አድርገው ይዘው እንደ ተኩላ መንጋ ግር ብለው ሄደው ከበቡት። ከርቀት ለመግደል ሲሮጡና ያለ ምህረት ረዳት አልባውን ሰው ሲቆራርጡ ታየን። በመሸበር ከግድያው ፊታችንን ስናዞር በደርዘኖች የሚቆጠሩ ቱትሲ መንደርተኞቻችን ከተረተሩ ከሌላኛው ወገን ወደኛ በፍጥነት ሲመጡ አየናቸው። ወንዶቹ ቤተሰቦቻቸውን ለመከላከል ዱላና ድንጋይ ይዘዋል። ሴቶቹ በበኩላቸው ትንንሾቹን ልጆቻቸውን በእጃቸው ይዘው ትልልቆቹን ወደ ኋላ እንዳይቀሩ በማሳሰብ ይጮሃሉ። አባቴን ሲያዩት ሊዮናርድ ሊዮናርድ ብለው ተጣሩ። እባክህ እርዳን፣ ሊገድሉን ነው፣ ምን እናድርግ፣ የት እንሂድ ይላሉ። አባቴ እጅግ ከሚከበሩት የመንደራችን ሰዎች አንዱ ስለሆነ በተወሰኑ ሰዓታት ውስጥ ወደ 2000 ገደማ የሚሆኑ ወንዶች፣ ሴቶችና ልጆች ከቤታችን ፊት ለፊት የእርሱን ትዕዛዝና እገዛ ፍለጋ ጎረፉ። የሚፈልሰውንና መከራ የሚቀበለውን ሁሉ ብቻ ቤቱ ይቁጠረው። ያን ያህል ቁጥር የነበራቸው ሰዎች ከየቤቶቻቸው እንደተፈናቀሉ ማመን አልቻልኩም። በርካታ ሰዎች ምን ማድረግ እንዳለባቸው በመጨቃጨቅ በምድጆች ዙሪያ ተቀምጠዋል። ልጆቹ በበኩላቸው እየተጫወቱ በመስኩ ላይ አንዳቸው ሌላቸውን ያሯሩጣሉ። አልፎ አልፎ የሚሰማው የተኩስ ድምጽና በርቀት የሚፈነዳው ቦምብ ባይኖር የቤተ ዘመድ ድግስ ነው ያስብላል። እገዛና ምክሩን ፈልገው የመጡት ሰዎች ቁጥር ማየሉ አባቴን ከመሸበር ወደ መረጋጋት አመጣው። የተገፈፈው ቀልቡ ተመልሶለት የተለያዩ ተግባራትን ማከናወን ጀመረ። ሁላችሁም ተረጋጉ አለ። ይህንን የምንወጣበት መንገድ አብረን እናፈላልጋለን። በዚያን ምሽት
አባቴ ጤንነቴ እንዳሳሰበው ነገረኝ። ጭራሽ አልተኛሽም እኮ ኢማኩዊሌ። ሌሎቻችን ከሰዎቹ ጋር ውጪ ስለምንቆይ አንቺ ወደ ክፍልሽ ሄደሽ ትንሽ ብትተኝልኝ። ግን አባባ እኔ ስል አጉተመተምኩ። በቤት ውስጥ ብቻዬን መሆኑን አልወደድኩትም። በምሽት ለጥቃት እንዳረጋለን ብዬ ፈርቻለሁ። ማቅማማቴን አይቶ ፈገግ አለ። አትጨነቂ ሆዴ፣ እኔ እዚሁ ስለሆንኩ ጠብቅሻለሁ። ውጪ ላይ ይበርድሻል፣ የተወሰነ እረፍት ማድረግ አለብሽ። እስኪ ግቢና ጋደም በይ። ከኢንተር ሃምዌ ሊያድነኝ እንደማይችል ባውቅም የእርሱን ክብር መጉዳት አልሆነልኝም። ስለሆነም ያለኝን ፈጸምኩ። እናቴም ደህንነቴን ለማረጋገጥ ቤቱን እንደምትከላከል ቃል ገባችልኝ። ወላጆቼ ለእኔ ያላቸውን ፍቅርና ሐሳብ ቢገልጹልኝም እንኳን በዚያን ምሽት መተኛት አቃተኝ። ትንሽ ሬዲዮ በደረቴ ይዤ ጣቢያ መፈለጊያውን እየነካካው በአካባቢያችን ምን እየተከሰተ እንዳለ ሳዳምጥ ቆየው። ሌሊቱ እየገፋ ሲሄድ ዜናውም እየከፋ መጣ። በሁሉም የአገሪቱ ማዕዘናት ብዙ ቱትሲዎች እየተገደሉ ሲሆን በመንግሥትና በቱትሲ አማጽያኑ መካከል የነበረውም የሰላም ድርድር ተቋርጧል። ሩዋግም እየተዋጋ ወደ ዋና ከተማው ለመግባትና ግድያውን ለማስቆም ቃል ገባ። በውድቅት ሌሊት ወደ ውጪ ስወጣ እናቴን በግቢያችን ውስጥ ተኝታ አገኘኋት። ሳታስበው የውጪ በራችንን መጠበቋን ትታ እንቅልፍ ጥሏት ኖሯል። ልቀሰቅሳት ጠጋ ስል ሳግ ተናነቀኝ። በነጭ የአልጋ ልብስ ተጠቅልላ በዚያ በደብዛዛ የጨረቃ ብርሃን አስከሬን መስላኛለች። ባየሁት ነገር እጅግ ተደናግጬ ወደ ክፍሌ ሮጥኩ። አልጋዬ ላይ ወድቄ ውርጅብኙ ከመጣብኝ ጊዜ ጀምሮ ለመጀመሪያ ጊዜ አምርር ያለቀስኩ። ለምንድን ነው ይህ ሁሉ መዓት የሚወርድብን? በማለት በትራሴ ላይ ተደፍቼ እንባዬን ዘረገፍኩት። ይህን የሚያመጣብንስ ምንም ጥፋት አጥፍተናል? ቱትሲ መሆን ለምንድን ነው እንደዚህ ወንጀል ተደርጎ የተወሰደው? ለምን ይህን ታመጣብናለህ እግዚአብሔር? በማልቀሴ ራስ ወዳድነት ተሰምቶኝ ዐይኖቼን አበስኩ። ሞኝ ልጅ፣ ለቅሶውን ትደርሽበታለሽ ብዬ አሰብኩ። ይህ ሐዘን ገና መጀመሩ ነው፣ ለእንባ የተትረፈረፈ ጊዜ ይኖርሻል። በኪሹ ሐይቅ ላይ ፀሐይ ስትወጣ ተመልሼ ውጪ ወጣሁና እያንቀላፋች ካለችው እናቴ ጎን ቆምኩ። እግሮቿን ቀስ ብዬ እያሻሸው የታሰረውን ጸጉሯን በጥንቃቄ ፈታሁላት። እናቴ ሁልጊዜ ቆንጆና በተክለ ሰውነቷ የምትኮራ ስለሆነች በዚያ ሁኔታ መታየቷ ያሸማቅቃል። ጉንጯን ሳም አድርጌ ቀስ ብዬ ቀሰቀስኳት። በቀስታ እማማ ተነሺ አልኳት። እዚህ ይበርድሻል፣ ወደ መኝታሽ ሂጂ። ዐይኖቿን ስትገልጣቸው በፍርሃትና በድንጋጤ መሞላታቸውን አየው። ዳማሲን የት ነው? ቪያኒስ? ኢማኩዊሌ እቤት ገብተሽ እረፍት አድርጊ እንጂ በዚህ ጨለማ ውጪ ላይ ብቻሽን ምን ታደርጊያለሽ? ስትል ለመነሳት እየተጣጣረች ጠየቀችኝ። እዚህ ምን እያደረግሽ ነው ማማ? ስላት እቤት ብቻሽን ልተውሽ አልፈለግኩም። ከአባትሽና ከወንዶቹ ልጆቼም በጣም መራቅ አቃተኝ። ሁላችሁም ደህና መሆናችሁን እርግጠኛ መሆን አለብኝ። ሁሉም ደህና ናቸው ማማ? ልጆቹም አባባም ውጪ ከእንግዶች ጋር ሆነው ነው። ምናልባት ዛሬ ሁኔታው ሊሻሻል ይችላል አልኩ። በፊቷ ላይ ከሚታየው ጭንቀት የተነሳ ልቤ እየታወከ
ሕይወቷን ሙሉ ለኛ ስትለፋ መስዋዕትነት ስትከፍልና ስለደህንነታችን በየለቱ ቁጥር ስፍር ለሌላቸው ሰዓታት ስትጨነቅ ኖራለች። አሁን እኛን ለማዳን አንዳች ነገር ልታደርግልን አለመቻሏን ማወቋ አንገብግቧታል። ባለፉት ጥቂት ቀናት በደረሰባት መከራ ሰበብ በጣም ያረጀች መሰለችኝ። አባቴንና ወንድሞቼን ፍለጋ ወደ ውጭ ወጥተን ከስደተኞቹ ጋር ስናገኛቸው ገና በሯን ወጣ እንዳልን ያየነው ነገር ያልጠበቅነው ሆነብን። ቢያንስ 10,000 ቱትሲዎች ከቤታችን ፊት ለፊት ሰፍረዋል። አባቴ በዚያ ሁሉ ሕዝብ መካከል እየሄደ ሰዎችን በማበረታቻ ቃላት ሰላምታ ይሰጣቸዋል። በዚያ ሌሊት አንዴ እንኳን ጋደም አላለም። ወደ ቤት ገብተተኛ እረፍትም ውሰድ ቢባልም አሻፈረኝ እንዳለ ነው። ታጥቦ አዳዲስ ልብሶችን ለብሶ ወዲያውኑ ወደ ተፈናቃዮች ተመለሰ። በደርዘን የሚቆጠሩ ሰዎች ወደ እርሱ ሲመጡ ሲያናግሩትና ስሙን ሲጠሩት ብዙ ስለሆኑበት መናገር አልተቻለውም። በመጨረሻም በአንዲት ተገን ባለ ትልቅ ቋጥኝ ላይ ቆመና ወደ ተሸበረው ሕዝብ ዞሮ "ወዳጆቼ ወዳጆቼ!" ሲል ጮኸ። ድምፁም በጀማው ላይ ተሰራጨ። "እንደፈራችሁ አውቃለሁ። አትፍሩ! እነዚህ ሰዎች ገዳዮች ትንሽ ናቸው፣ እኛ ግን ብዙ ነን። በምንም ተአምር በኃይል አይበልጡንም። በልባችን የእግዚአብሔርን ፍቅር ከያዝን ከኛ አያይሉም። እርኩሰት ከሆነ እንደዚህ የሚያደርጋቸው ለኛ ካላቸው ጥላቻ በስተቀር ምክንያት ሳይኖራቸው ሊጎዱን ከመጡ እናሸንፋቸዋለን። ፍቅር ምን ጊዜም ጥላቻን ያሸንፈዋል። በራሳችሁም ሆነ እርስ በርሳችሁ ተማመኑ፣ በእግዚአብሔርም እመኑ። ልቤ በኩራት አበጠች። ከሰዓታት በፊት እጅግ የተወዛገበ የመሰለው ያ ሰውዬ ነው ብሎ ለማመን ይቸግራል። ግን ይኸው ተመለሰለት። ጥንካሬውን ለብዙ መላው ለጠፋቸውና ለተሸበሩ ነፍሶች ያስተላልፍ ይዟል። "እንዋጋቸዋለን!" ሲል ቀጠለ አባቴ። ሕዝቡም በቃላቱ ተማርኮ ስሙን እየጠራ ይዘምርና በደስታ ያወካ ጀመር። አባቴ ጸጥታ እንዲከበር እጁን ከፍ አደረገ። "እንዳልኩት እነዚህ ገዳዮች የሚነዱት በጥላቻ ብቻ ከሆነ እናባረራቸዋለን። ነገር ግን የላካቸው መንግሥት ከሆነና እነዚህ ጥቃቶችም ቱትሲዎችን ለማውደም የታለመ የተደራጀ እቅድ አካል ከሆኑ በፈታኝ ችግር ላይ ነን። መንግሥት ጦር መሳሪያ አለው፣ ወታደሮችና ታጣቂዎቹም እንዲሁ። እኛ ግን ምንም ጠመንጃ የለንም። መንግሥት ሊገድለን ካቀደ ማድረግ የምንችለው ብቸኛው ነገር መጸለይ ነው። ያለንን ጊዜ ንስሐ ለመግባት እንጠቀምበት። እግዚአብሔር ኃጢአታችንን ያስተሰርይልን ዘንድ እንጸልይ። የምንሞት ከሆነ ልቦናችንን ንጹሕ አድርገን እንሙት። የደስታ ሁካታውን አቁሞ ጀማው በጸጥታ ተዋጠ። በመጀመሪያ አባቴ ስሜታቸውን እንዳንኮታኮተባቸው ባስብም በኋላ እንደገባኝ ግን በሺዎች የሚቆጠሩት ሰዎች ምክሩን ተቀብለው በጥሞና ተግተው ይጸልዩ ጀመር። ኖርንም ሞትንም ምንም ማለት አይደለም። ዋናው ነገር ይህን ወደየቤታችን የመጣውን ክፉ ነገር መፋለማችን ነው ሲል አባቴ በጉልህ ድምፅ ተናገረ። በሺዎች የሚቆጠሩ ዐይኖች በላዩ እንደተተከሉ
ቀኝ እጁን ከፍ አድርጎ አወጣ። ቀይና ነጭ መቁጠሪያውን እንደያዘ ይታየኛል። አምላካችን ከክፉ እንዲጠብቀን እንጠይቀዋለን ሲል መቁጠሪያውን በአየር ላይ እያውለበለበ ጮኸ። ከዚያም ጎንበስ አለና በግራ እጁ ጫፍ ብረት የሆነ ጦር አነሳ። ጦሩንም በራሱ ትይዩ ይዞ እንዲህ ሲል ቀጠለ፣ እግዚአብሔርን እንዲረዳን እንጠይቀዋለን። ቢሆንም ግን ራሳችንንም እንከላከላለን። ጦር ፈልጉ፣ ራሳችሁንም አስታጥቁ። ታዲያ ማንንም እንዳትገድሉ። እኛ እንደነሱ አንሆንም፣ አንገድልም። እንደ በግም ግን ቁጭ ብለን አንታረድም። እንጠንክር፣ እንጸልይ። ከአባቴ ንግግር ከተወሰኑ ሰዓታት በኋላ 50 ኢንተርሃምዌዎች ቢላዋና ገጀራ ይዘው ከቤታችን ውጪ ያሉትን ቱትሲዎች አጠቁ። አባቴ ከመቶ በላይ የሚሆኑ የቱትሲ ወንዶችን ሰብስቦ ወደ ገዳዮቹ ሄደ። በቅርብ በእጅ ቢወረውሩ የሚደርሱበት ርቀት ላይ ሲደርሱ ድንጋይ ወርውረው አባረሯቸው። ያቺ ግን ትንሽዬ ድል ነበረች። ሬዲዮ ስለ መጠነ ሰፊ ግድያዎች መዘገቡን ሲቀጥል የቱትሲ ስደተኞች ጎርፍም ወደኛ በር መጉረፍ አላቆመም። እያንዳንዱ አዲስ የሚደርስ ሰው የየራሱን አሰቃቂ ታሪክ ይናገራል። ከነገሩን ነገር ስንረዳ ሙሉ በሙሉ በኢንተርሃምዌ ተከበን ኖሯል። እስካፑላር የሚባለው ካቶሊኮች የምናጠልቀው የጨርቅ ማተብ ላመጣ ከጥቃቱ በኋላ ወደ መኝታ ቤት ሄድኩ። ማተቡ በጣም ውድ ንብረቴና በድንግል ማርያም ቃል ኪዳን የተባረከ ሲሆን ማንም እሱን አጥልቆ የሚሞት ሰው በዘላለማዊ እሳት አይሰቃይም። የደህንነት አደጋ የመከላከያና በሰላም ቃል ኪዳን ምልክትም ነው። አንድ ችግር ቢገጥመኝ ይህ ማተቤ ወደ ገነት የማደርገውን ጉዞዬን ያፋጥንልኛል ብዬ በማመን ወደ ዩኒቨርሲቲ ስሄድ ነው የገዛሁት። አባቴ ኢንተርሃምዌዎችን ካባረረ በኋላ ወደ አመራበት ወደ ግል ክፍሉ ሄድኩ። የጠረጴዛውን ኪስ እየበረበረ የቤተሰባችንን ፎቶዎች ወደ ኪሶቹ ይሽጣል። አባባ፣ ላንተ የሚሆን አንድ ነገር አለኝ አልኩት፣ እስካፑላሩን አውጥቼ ይዤ። ምን እንደሆነና ለምን እንደሚጠቅም ያውቀዋል። ለምን እዚህ ቤት ውስጥ አንተውም? እንደዚያ ካደረግን ቤታችንን ማንም አያቃጥለውም አለኝ። አይኖቼ በእንባ ተሞልተው፣ አይሆንም አባባ፣ አንተን ልታጠልቀው የሚገባው በዚህ ቤተሰብ ራሱን አደጋ ላይ የሚጥለው ማን ነው? በዚህ ሁሉ መካከል ሊገደል የሚችለው ማን ነው? አባባ፣ ስለ ቤቱ መጨነቅህን ተወው። አሁን አሳሳቢው የቁሳቁስ ጉዳይ ሳይሆን ያንተ መንፈስ ነው። በእጄ ኢማኩይሌ ገባኝ አለ። እስካፑላሩን ተቀብሎኝ አንገቱ ላይ እያጠለቀ፣ አሁን ላንቺ የሚሆን ግን ምን አለኝ? ለአንዷ ሴት ልጄ ምን ልስጥሽ? ሲል ጠረጴዛውን እየበረበረ በመጨነቅ ጮክ ብሎ ተናገረ። ምን እንደምሰጥሽ በሚገባ አውቀዋለሁ። ለሕዝቡ ያሳየውን ቀይና ነጩን መቁጠሪያ ከሸሚዙ ኪስ አወጣው። ዶቃዎቹን መዳፌ ላይ ጫን አድርጎ ይዞ እጄን በእጁ ሸፈነና፣ ፈጽሞ እንዳይለይሽ ኢማኩይሌ በማለት አሳሰበኝ። ቃል እገባለሁ አባዬ፣ አይለየኝም። ስጦታዎቻችንን እንደተለዋወጥን የፊት በራችን ብርግድ ብሎ ተከፈተ። ጎረቤታችን የሆነች ሴትዮ አባቴን በተስፋ መቁረጥ ትጣራ ጀመር። ሊዮናርድ
ሊዮናርድ ባክህ ቶሎና ተመልሰው መጥተዋል። ገዳዮቹ ተመልሰዋል፣ ተበራክተዋል። ደግሞ አሁንስ እጅግ ብዙ ሆኖ ነው የመጡት። አቤት አቤት! አባቴ ወደ መኝታ ክፍሉ ሄዶ ከአልጋው ስር ደብቆት የነበረውን ጦር ይዞ ወደ ውጪ ወጣ። በተቻለኝ መጠን ብከተለውም ኖሮ እግሮቼ ተልፈስፍሰውብኛል። ልንሞት መሰለኝ። በተለይ ገዳዮቹ ከቤታችን ግማሽ ኪሎ ሜትር ያህል ርቀው ሳያቸው፣ እነዚህን ጨካኞች እንፋለማቸው፣ ይህን ምክንያት አልባ ግድያ እናስቁም። ሊገድሉን ይችላሉ፣ የምንሞተው ግን በንጹህ ልብ ነው። አባቴ ሌሎቹ ቱትሲ ወንዶች ከጎኑ እንዲቆሙ በመጮህ ጠራቸው። ማናቸውም ሊከተለው አልቻለም። አባቴ አላበው፣ አይኖቹም ፈጠጡ። ጦሩን በአየር ላይ ከፍ አድርጎ ይዞ በራሱ ጊዜ ብቻውን ወደ ገዳዮቹ መሮጥ ጀመረ። እናቴም ረጅም ሰማያዊ ቀሚሷ ከኋላዋ እየተውለበለበ ተከትላው ሮጠች። የሸሚዙን ጫፍ ጥርቅም አድርጋ ይዛም ተረከዞቿን መሬት ላይ ተከለች። እናቴ ስሙን እየጠራች ስትጮህ አባቴ እየጎተታት መሮጡን ቀጠለ። ሊዮናርድ አትሂድ፣ ተመለስ፣ ብቻህን አትችላቸውም። እባክህ እባክህ፣ በፈጠረህ ሌላ ሰው ይሂድ። እዚህ ብዙ ወጣቶች አሉ፣ እነሱ ይፋለሙ ስትል ለመነችው። ሁሉም ሰው እርሷ ላይ ቢያፈጥም እርሷ ግን ምንም ግድ አላላት። የ28 ዓመታት ባሏን፣ ከሁሉ በላይ የምትወደውን ሰው ወደ ሞቱ ሲሮጥ ስታይ ለማስቆም የሚያስችላት ነገር ሁሉ አደረገች። አባባ ትንፋሽ አጥሮት እማማን ከዚያ በኋላ መጎተት አቃተው። ሚስቱ ሸሚዙን እንደያዘችው ቆሞ ትንፋሹን ያዝ ለማድረግ ሞከረ። እናቴም በጅሙ ውስጥ የነበሩትን ወጣት ቱትሲዎች ምን ነካችሁ? ስትል ጮኸችባቸው። ታላላቆቻችሁ እንዴት የእናንተን ጦርነት እንዲዋጉላችሁ ታደርጋላችሁ? ባሌ እንዴት ስለ እናንተ እንዲገደል ታደርጋላችሁ? ወገባችሁን ጠበቅ አድርጉ እንጂ ሂዱ፣ ተፋለሟቸው። ሰዎቹ ስለተሸበሩ ዝም ብለው ከማፍጠጥ በቀር አንዳች እገዛ ሊያደርጉ አልቻሉም። እናቴ ወደ አባቴ ዞር ብላ በእጆቿ አቅፋው፣ አትሂድብኝ ሊዮናርድ እባክ ስትል ተማጸነችው። አባቴ ትከሻዎቿን ጥርቅም አድርጎ ይዞ፣ አዳምጪኝ ሮዝ፣ በአሁኑ ሰዓት ለእነዚህ ሰዎች መቆም ግዴታዬ ነው። ያም ግዴታዬ መፋለም ከሆነ እፋለማለሁ። ትክክል ነው ብዬ ያመንኩበትን እፈጽማለሁ። ፍራቻሽን ተይና ልጆች የያዙትን ወጣት እናቶች አግዢ፣ እመለሳለሁ። ወላጆቼ እሰጥ ገባቸውን ሲጨርሱ ገዳዮቹ ሄደዋል። ቀረብ ብለው ስለቃኙ ስንት ቱትሲዎች እደጃችን እንደነበሩ አጥንተው እንደሄዱ እገምታለሁ። ጠመንጃቸውንና ቦምባቸውን የያዙ 100 ሰዎችና ምንም ያልታጠቀ 10,000 ሕዝብ አይመጣጠኑም። በምንም ተአምር የሚቀናን አይመስልም። አቤት ያመጣብን ጣጣ! ከቤታችን ፊት ለፊት ወላጆቼ ካካሄዱት ትግል በኋላ ዳማሲን ፈልጎኝ መጣ። አይኖቹ ቀልተዋል፣ ድምፁም ጎርንኗል። ገዳዮቹ አሁን ሮጡ ኢማኩሌ፣ ተመልሰው ግን ይመጣሉ። ሲመለሱ ደግሞ በድንጋይና በዱላ ለማባረር የሚያዳግቱ ብዙ ሆነው ነው። አንቺን ከያዙሽ መጀመሪያ ይደፍሩሻል፣ ከዚያም ይገሉሻል። ከዚህ ስፍራ መጥፋት አለብሽ። ሂጂና ቄስ ሙሪንዚ ጋር ሁኚ። ይህ ችግር መፍትሄ እስኪያገኝ ድረስ እንደሚሸሽጉሽ እርግጠኛ ነኝ። አይሆንም ዳማሲን፣ ቤተሰቤን ጥዬ መሄድ አይሆንልኝም። የምንሄደው ሁላችንም ከሄድን ብቻ ነው። እኔ የሆነ ቦታ ተደብቄ እናንተ ልትገደሉ እንደምትችሉ እያወቅኩ መኖር አይሆንልኝም። ዳማሲን አይኖቹ እንባ አቅርረው አየኝ። አባታችንን ሄዶ ጠርቶት አብረው ሊያናግሩኝ መጡ።
ወንድምሽ ያለው ትክክል ነው ኢማኩይሌ። አላ አባቴ አንቺ ሴት ልጅ ስለሆንሽ ላንቺ ዚሞን በጣም አደገኛ ነው። ወደ ቄስ ሙሬንዚ ቤት ሂጂ። ችግሩ በጥቂት ቀናት ስለሚያበቃ እኔ ራሴ መጥቼ ወስድሻለሁ። መጥቶ ሊያገኘኝ አለመቻሉን ስላወቅኩና በልቤም ይድናል ብዬ ስላላሰብኩ ግን እዚህ ከናንተ ጋር ብቆይ ይሻለኝ ነበር ስልመለስኩለት፣ አይሆንም ትደበቂያለሽ አልኩ። በቃ ይሄ የመጨረሻ ቃሌ ነው በማለት ከዚያ በላይ እንዳንከራከር በዚህ ንግግሩ አስቆመኝ። እማማስ እሺ እሷ እንኳን ከኔ ጋር ትምጣ በጠይቃት ወንድሞችሽን ትታ እንደማትሄድ ነው የነገረችኝ። ኦገስቲንም ካንቺ ጋር ብትወስጂው ጥሩ ነው። አንድ ነገር ቢሆን ለወላጆቹ ምን እላቸዋለሁ? በአንድ ሰዓት ውስጥ ኦገስቲንና እኔ ወደ ቄስ ሙሬንዚ ቤት መንገድ ጀመርን። ልብሶቼን በጀርባዬ ያዝዬ አባቴ ያበረከተልኝን መቁጠሪያና መንግስት የሰጠኝን ቱትሲ መሆኔን የሚገልጸውን መታወቂያ ደብተሬን ይዣለሁ። አባቴ ለተወሰነ ርቀት ከኋላችን ተከተለን። ለመመለስ ፊቱን እንዳዞረ አስታውሺ ማኩሌ፣ እኔ ራሴ ነኝ መጥቼ የምወስድሽ። ይህ አባቴ ለኔ ያለኝ የመጨረሻ ቃሉ ነው። ወደ ቄሱ ቤት የሚወስደው ቁልቁለት መንገድ 8 ኪሎ ሜትር አቧራማ ጠባብ የእግር መንገድ ነው። በፍጥነት እንሄድ ጀመር። ኦገስቲን ሁቱ ነው፣ መልኩና ቁመናው ግን ቱትሲ ይመስላል። መንገድ ላይ ገዳዮቹን እንዳናገኛቸው ሰጋን። እቄሱ ቤት ልንደርስ 1 ኪሎ ሜትር ተኩል ገደማ ሲቀረን ገዳዮቹ ታዩን። 100 የሚሆኑ ሁቱዎች ጦር፣ ቢላዋና ገጀራ ይዘው ወደኛ በመምጣት ላይ ናቸው። እየቀረቡን ሲመጡ ወፍ ብሆንና ወደ ቤቴ ወደ ኪጋሊ አሁን ብበር ሲል ኦገስቲን አንሾካሾከልኝ። ልቤ ደረቴን ሲደቃው ይሰማኛል። የተወሰኑት ወንዶች ገጀራዎቻቸውን እርስ በርሳቸው እያማቱ የሚያሸብር ድምፅ ያሰማሉ። ሌሎቹ ገጀራቸውን በስለቱ መንገድ ላይ ሲጎትቱት ብረቱን ድንጋይ ባገኘው ቁጥር ብርቱካንማ ቃንቄ ይፈናጠራል። ዓይኖቼን መንገዱ ላይ ተክዬም የመሳሪያዎቻቸው ጥላ ይታየኛል። አንድ ሰው በጀርባዬ ጦር እንዳይሰካብኝ ፈራው። ስለቱ ስጋዬን እንዴት እንደሚያርሰው አሰብኩ። ዓይኖቼን ጨፍኜ ሕመሙን ጠበቅኩት። እግዚአብሔር ግን ሁላችንንም ይጠብቀናል። ኢማኩይሌ እዚህ ምን እያደረግሽ ነው? ዓይኖቼን ከፍቼ የአባቴ ጥሩ ጓደኛ የሆኑትን ሁቱን ካጊዮን አየኋቸው። በጣም ትልቅ ጦር የያዙ ቢሆንም ከዓይኖቻቸው ደግነት ይነበባል። የከበቡንን ሁቶች ካጊዮ እነዚህ ልጆች ጫፋቸውን እንዳትነኳቸው፣ ወዳጆቼ ናቸው፣ ማናችሁም አትንኳቸው ሲሉ ጮሁባቸው። ሁቶቹ በጣም መናደዳቸው ቢያስታውቅም እግረ መንገዳቸውን ያገኙትን ግዳይ ሳይጥሉ ለማለፍ ተገደዱ። ካጊዮ አይዟችሁ ልጆቼ፣ ሰላምን መልሰን እናሰፍናለን አሉና ከሌሎቹ ጋር ሄዱ። ኦገስቲንና እኔ እግሮቻችን እስከ ተሸከሙን ድረስ ሮጥን። በቄሱ በር ፊት ደርሰን እስክንቆም ድረስ አላቆምንም። ከዚህ በኋላ ምንም አንሆንም አልኩ። ምን ነው ያኔ ይሄ አባባሌ ልክ በነበረ።
የዛሬ ትረካ የስካሁኑ ነበር። በቀጣይ ክፍል እስክንገናኝ ቸር ይግጠመን።